ሄሎ እንዴት ነው ወዳጅ? ክብሩስ ፋደና ነኝ ደህና ነኝ። ሁሉም ሰላም ናቸው። ባለቤቴ በጣም ደህና ነች። ያው ትልቋ መመረቂያዋ ደርሷል። ኦ መክብብ ከመነግርህ በላይ እጅግ ብርቱ ነው። ጠንካራ ልጅ ነው። ታታሪ አለኝ የምለው ከጎኔ ያለ እሱ ነው። እነቴን ነው የምልህ። እንዴት አይነት ጥሩ ልጅ ወጥቷል መሰለህ። ምን እባክህ እሷማ ፍላድ ሜ ላይ ንቻለች። መኩ መኩ አቤት። ና እንጂ ቁርስ እኮ ቀርቧል። ለሻት በይም እንዴ? ማሚ ምን አሻታቸው ንቀኝ? አንቺ ፊትሽ ላይ ምንድን ነው ያለው? አንተ እንደዛ ነቀል እንደማርጋም እኮ እ ስነ ስርዓት ገበታል አይደል እንዴ? ሰላም አደረክ? እንዴት አደረክ? በጊዜ ምን ምን ባክ ማታ እሺ እ ማታ ትንሽ አምሽት አኮ የታለለከ አ ዝገት እኔ እኮ የሚገርመኝ ነገር በዚህ ድም ገንዘብ ለምን እንደሚያስፈልግ ነው። አይገርም በቃ አንተ ሁሉም ነገር እንዲገባ ስለማትፈልግ ነው የማይገባ። ጭንቀት ነው ትርፉ። የማይሆን ነገር ይገባኝ ብለዋስ ምን ለምትሰሩት? ቁጭ ቁጭ ቢሮ መሰለ ጭራይ ተሰግዶ ወልሰላ ዳይ ቋንተ ዘላለ ምን ይባንተ ማለት ይሳቸው አንተ መቃጠል አለባቸው። አንቺን ፍቱኝ እሺ።
አባ ስንት መኪና ይቀድመኝ? ብስኩት ለምን አትጂማ? እንጂ ዝም በይ፣ በኋላ ገዛልሻለሁ። ብር ይሷለን እንት ይጂ። ንከራት ትቻር ኮንፈረንስ ተማረን በደም እንዲቀበል እኔን ጨፍኝ ይሳሰብ ትንታለው ብሎ ወላጅ ሰነው ዳይሬክተሩ ተማሩችን ደግሞ እንዳጣቸው ንከራት ባባ ሁሉም ኩሉ ይራቱን ያባቱን ያከሽቱን እዚህ ሰፈር የሚገኙት ባለቱቆች በተለይ አረቡ የሚባለው ባለቱቅ ወልቅጤ ሄደ ከተሙ ችግሩ ማታ 3 ሰዓት ላይ ራት የሚበላበት አጥቶ ሲፈልግ ሲፈልግ በቃ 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 አይዞሽ ትለምደዋለ ህይወት ያለ መከራ ደግሞ ደስታ ይላት ማሚ ይበላድሶ ትጀር ከንፈን እኔንም እንደዚህ ነው መስለኝ ትለምደዋለ ጋሽ ምን ነው ተቆጥተሃልስ? ይሄ ጦሰኛ ያያለ እንዴት አልቆጣ? ፓፓ ይቅርታ። ጋሽ ያዛንተ መኩን እስኪ ተመርከዙት። ምሳሌ እኮ ሊሆናችሁ የሚገባ ታታሪነቱ፣ ሰው አክባሪነቱ፣ ለስራ ያለው ፍቅር። አንዲት ቀን እንኳን ከካሪው ተራቀ። ለዚህ ነው እንድቀርብ ያደረገኝ። መኩ ይህንን ባህሪህን ለባርኮት እንድታስተምርልኝ እፈልጋለሁ። እስከ ዛሬ ላገለገልክበት ደግሞ ሽልማት ይገባሃል። ዛሬ ከደሙዝ ላይ ትንሽ ቆነጣጥ ቢያስቀምጥኩ ባይበቃም ነው
እንደው ለወጉ ያልጨምርልሃል። ማኩ ሙሉ ሰው ነው። ከዚህ በኋላ ልጅነት የለም። ከዚህ በላይ ለማለወጥ ነው። እሺ ጋሽ አመሰግናለሁ። እንዴ ጋሽ 130 በርታ። እንዴ መኩዬ አይገባ። የኔ ልጅ ጨምሮ ይስጥ ተባረክ። ስፔክዮን አስተካኪ ዘክ አረበሩን ካስበሉ እንዴ ለገናጥሉት ነው እንዴ አረሰረጋች ማቆሩን ካስበሉ ሳታሳኪን ከዚህ ንቅንቅ አት ነው ነው ምን አባኝ ነው ሌባ ነው ስልክሽ ተረጋግጥ ነው ወይኔ ስልኬ ባይነ ደረቅ ባሰግር ቻርጅ አደርግ የሚባልበት ዘመን ላይ ደረሰ። አይታችኋታ አራስ ነብር እኮ ነው ነው ሻገሩ ስንቱ ነው ያያዘም የሚለው አባቴ ሙት ወንድና ጀግና አረ አንድ አንድ ቦታ ለሌባ ሁሉ ይጨበጨበ ይለ እንዴ ሲንማ ቤተሰቦቿን ፈልጎ ሽማግሌ መላክ ዋ ታጮላለ ቻንተ ነው የኔ ወንድም መቃም አመሰግናለሁ ምንም ማለት አይሻ ህብረተሰብ ውስጥ አይ ስሜት ላይ ምን ያህል ተጽዕኖ ማድረግ እንደሚችል ስመጣ አጋጥመኝ እንድነግርሽ ምን እንዳናደደኝ ኮበል አራከ ይልኝ አናውቱ ነው አሁን በዚህ ልብስ አልጋ ላይ ሲወጣ እንኳን አስፋልት ዳር ደሞ ጫማው ነው አውርቂ ወይ ለማጅ ብለሽ ነጥፍ እንዴ አንቺ ምን ሆነሽ ነው ለኩ በሁሉም ወንዶች ላይ ያለ ጣባይ ነው እሄ ላንቺ ነገር ቢያንስ እንኳን ባዘኔታ እንደኛ ሊቀርብ ይችላል ባክሽ እሱ እንደዛ ነው አይደለም እና አንላ አይደል እሱ ጭንቀት ህብረተሰብ ማህበረሰብ ወጋው ያነነር ሄቤ ቀኔ ቀቤ አይኔ ማኩ ወይ ማታ ላይ ትሰራለህ እንዴ? አዎ። አይ እንትን ገና እንደዚህ ነበር። ለምን? አይ በቃ ትንሽ አምሽተን እንደዋ ፈልጌ ነው። እሺ። አደረ ብቃሽ? እሺ እሺ። Thank you.
I know you want it. ቀሚስ ልበስ ሪ ቀሚስ ልበስ ግላንቺ ቆንጆ ሰርፕራይዝ ቀንሳል ይታሉ ፓራም አንዴ እኮ ይህንን ሰውነትሽ የምታስቀምሽው እንደ እብዱሻ ነበር ለአጮን የሚያዝረበቅበው። ዛሬማ እንለቀቃት። ትንሽ ልናምሽ ነበር። ለባብሰሽ ከጨረስሽ በኋላ ምን ታስፈቅጂ? እንዳታስቡ ብዬ እኮ ነው። ጅማ እያስፈቅድሽ አይደለም ማለት ነው። ለማንኛውም መኩ ደግሞ ስለነበረ እንጂ ምን አልተደዋውላችሁ? አይ ተደዋውለናል። እንዴት ነሽ? ሻዋ ቢ ታዲያ ፍየል ከመድረሷ ቅጠል መመጠሷ እንዴ? እንዴ ማሚ ደሞ እንደዚህ አበይ? ያስ ተይ። ምንንም ነገር እኮ የፈለጉበት ቦታ ሊያደርጉ የሚችሉበት እድሜ ላይ ናቸው ያሉት። ደሞ አብራቸው መኩ አላልከ? አውቃለሁ መኩ እንዳለ አውቃለሁ። ግን ተቆጥተሽ መከረሽ እንደመመለስ ፈንታ ጭራሽ ታባብሻለሽ። እንደሱ ሳይሆን ከማንም ጎረምሳ ጋራ በየስርቻው የምትፈልገውንም የማትፈልገውንም ነገር ተደብቃ ከመታደርክ ራሷን ጠብቃ ብታደርክ ከጥፋት ትድናለች። በራሷም የምትተማመን ልጅ ትሆናለች። ደግሞ ለወደፊቱም ቢሆን ከኛ የምትደብቀው ሚስጥር አይኖራትም።
ኮንፈረንስ አልተቀመጠም ሰው እስኪ ደስ ግቢ እንኳን ትንሽ ባርፈበት ይቅርታ አባቢ ይቅርታ Hello. Ciao, Lebeli. Ciao. ዛሬ ጆርናታ ውሃ በለው በለኛ ማ ጊዜ ነገሮች ሁሉ ይፈታ ላንቺ እኮ ነው ማውራው بيش تنش نيد كلاسترز تنس
ሲጀመር እኮ አንተ በሰኞና በማክሰኞ ማል ኞኞ የሚባል ቀን ካልተፈጠረ ይላል መጥቻና ቆይ አፈተን አቋጭ የቀረበልን ማር ዝም ብላ አትልስ እህቴን ትመኝልኛለ አረ ባክ So to connect these two statements we have two signs the first one if the second one is then ባጋብ ነው ባጋጋ በዛ አይነት ለኔ ማክስቴ ነጫ ቆይ ብትፈቀሩ ምንድነው ጭ ጋሽን ክፉኛ ጎዶዋለሁ እሷንስ አትወዳት አድጋለች ትንፋሿ ይበልጥ ልዩ ስሜት አለ ህልም ተፈርቶ ሳይተኛ ይታደረ Then, human beings are social animals. So, this is the root of it? Good. So, okay. ደንበኛ አሁን ማግኘት አይችልም። ይቅርታ የደወላችሁን ደንበኛ አሁን ማግኘት አይችልም። ያደረክም ቤተሰቦቻችንን እኛንም ጎዳ ነገር ከመናደርክ ነገሮች እስኪስተካከሉ ድረስ ላልተወሰነ ጊዜ ከዚህ መራቅ ፈልጋለሁ ቆይ ግን አንተ ለምን እንድትሆናለ እኔ እናንተ ከወንድም እናት አይደለንም በምንም አንገናኝ ቆይ ግን መኩዬ እኔ እናንተ በፍቅር አብረን እንድንኖር አትፈልግም ነገሮችን በኔ ቦታ ሆነሽ ማትረጂ እ? እሺ በቃ ቻው Thank you.
And I beg you, please don't ever leave us again, my son. Why did you say that something was going on with him and that Aunt Vanessa? You know, honestly, I don't know. Rogelio. And Margarita, where is he? He's not with me, but I will tell you everything later. ነው ብቻም ጀርሷል እንዴ እየበላሽ ነው የምታወሪ እሺ በቃ ተነና አረ በእናትሽ እየነደው ነው በቃ መጣው አልኩሽ እሺ ተነና በቃ ተነበጠና በቃ Oh.
አንቺንሽ ለዘምን ብለሽ በጋጥ ወጥ አስተዳደግሽ ልጆቹን ማበላሽትሽ ሳንስሽ ቤቴን ማስለፈሽ እችልሽ ከዚህ ቤት ወልፈት ትልና ወርድ ከራስ እሺ ጋሽ Thank you.
አይነህን ማየት አፈልግ። ዳግመኛ እዚች ቢሮ ድረሽ እንዳት ውጣ። እንዴ? ኖ ኖ ኖ። ተጣልተ ነው? እፍ ተጠምቀብን ያደርኩ። ማንንም የለም። ኦ ኦ ተነስ ተነስ ኦ ምን ሆነ ነው? እንደ ልጁ ተንከባክቦ ያሳደገኝን አባቴን እምነት በል። ምን? እኔ አባቴን እምነት የበላው ሰው ነኝ። ምን አርገ? የአባቴን እምነት በል። ይኸውልህ፣ አሁን አንተ ራስን አረጋግተህ መቀመጥ ነው ያለብህ። ገባ? እሳቸውም ቢሆን አንድ ቀን ሊረዱ ይችላሉ። ሲላሳለች ስሚ፣ ከቤት ውልፍት ትልና ውርድ ከራሴ በቃ በይ። በቃሽ፣ አሁን ተነሽና ተጣጠቢና የቀረበልሽን ምግብ ቢ እንግዲህ ነግሬሻል። ቀኑን ሙሉ እንደ ባላንጣ ስትገላመጠኝ ማለት ሲያንስሽ ነው። ይልቅ ለእጅቷ በል ተገፋፍታ አንድ ነገር ሳትሆንብን እንደ ሰለጠነ አባት ቀርበ በመነጋገር የቤቱን ሰላም ብትመልሰው ይሻላል። ጋባ ብላት። ቀኑን ሙሉ እኮ ምንም እህል አልቀመሰች። ችንክር ትበል። አብረን በነበርንባቸው ጊዜያቶች እንደ እህትና እንደ ወንድም ብናድግም እንዳልሆንም ግን ውስጣችን ስለሚያውቀው ይህን ነገር ጭራሽ ባንቺ ልሶ መጣ። ለእናትና ለአባታችን የሚያስቆጣ ብቻ ሳይሆን ውስጣችን የሚጎዳ ተግባር መሆኑ እጅጉን ራስ ወዳድነቴን ጠላሁት። ከእንግዲህም ለአይኔ የመታየቱ ድፍረቱ ያለ የኔ ማር በቃ ካለሁበት ሙድ ስላቀቅ እኔ ደውልልሻለሁ። ከራሴ ጋር ተማክሬ ነገሩን ሁሉን እንዲሆን አድርጌ በአካል አገኝሻለሁ። ደህና ነው።
አንተ ጉደኛ ደሞ ምን ቀረይ ብለህ መጣ ጋሼ የት ሄዳ ነው? ምን አውቄ? እኛማ እኮ አንተ ጋር ናት ያለችው ብለን ነበር። ወይ ልጄን አይዞ አይዞ። ግድ የለም እኔ አመጣታለሁ። አንቺ ጋሼን አረጋጊው። ላስ ቤት ይለች አንተ ምን ሆናል? አንተ ጋር መታ ነበርው ምን አልከት? ታክሲ ተራ እዚህ ሰፈር ያልፈለኩ ቦታ አለ እንዴ? እኔማ በቃ ወደ ናዝሬት ልትሄድ እንደምትል ነው የነገርኩ። እሺ ልብስ እንኳን ቀይር። Thank you.
ረተው ረተው አንተ ሰው ይበቃል ረተው እባክህ እሱ በሰላም ይምጣ ብለህ እንደመጸለይ ፋንታ አንተ እንደዚህ ትሆናለህ ልጁ ስላንተ ምን ያህል እንደሚያስብ ታውቃለህ? እንካ ሄዋን ብቦ እንካ ትምጣ እንጂ ማደርገውን እኔ ነኝ የማውቀው። አንተ ምንድን ነው ያስጨነቀህ? አንተም ስራን ሰራለህ። አይም ትምርቴ ልጨርስ ትንሽ ጊዜ ነው የቀረኝ። በቃ ተጋብተን አብረን እንኖራለን። ማር የኔና አንቺ ብቻ ውሳኔ ለዘላቂ ህይወታችን ጠቃሚ እንዳልሆነ ታውቂያለሽ አይደል? አባቴ ለዘላለም እንዳንታይ ነው የሚያደርገው። ለምን እንደዚህ ታስቢያለሽ አንቺ? በምንም አይነት ሁኔታ አብረን እንደምንኖር ቃል ገባሽ። አንቺ ብቻ እሺ ብለሽ እንደምትይ እንዳሰብነው ባይሆንስ? ለምን እንደዚህ ታስቢያለሽ? እንደዛ ካልሆነ ግን እኔ እዚህ ምድር ላይ መቆየት አልፈልግም። እኔ እኔ ነኝ። የት ነው ያለሽው? ደህንነቴን ላሳውቅሽ ብዬ ነው የደወልኩት። የኔ ልጅ ልሞትብሽ እኮ ነው፣ ቶሎ ነው ይልኝ። አታስቢ፣ ከመኩ ጋር ነው ያለሁት። እንዴት አድርጌ እንዳሳደግኩሽ ታውቂ የለ። ሁሉም ነገር እኮ በንግግር ይፈታል። አንቺ ብቻ ነው ይልኝ። ማር መኮንስኪ ተመልከቱት።
በራሷም የምትተማመን ልጅ ትሆናለች። ያስ አንቺ ልጅ በይኩት እሷን አይክፋት እንጂ ከወደደችው ጋር መኖር ትችላለች። ቆይ ራስሽ ካሳደግሽው ልጅ ጋር ልድሪያት ነው? ታታሪ ጸባይ ሸጋ ነው። ደግሞ የስጋ ወንድሙ አይደለም። እነሱ ከተዋደዱ ምን አለበት? እንደው ምንም ከማናቀው ወንድ ጋር ከምናያት ከመክብብ ጋር ተጋብተው ከብረው ባያቸው ደስ ይለኛል።
ጋሽ አሁንም እንደተቀየምከኝ ነው? ጋሽ እኔና እሷ እንደህትና እንደወንድም አድገን እንደዚህ አይነት ነገር መፈጠሩ ነው እንጂ ነውር ነገሩ። እኔና እሷ ፍቅር አይን ላይን ላይ ልብ ለልብ ላይ የተመሰረተ ንጹህ ፍቅር። ጋሽ ምንም አይነት ነገር ቢፈጠር እኔና እሷ ሊያራርቅ ሊያረሳሳን አይችልም። ወንድሟም አባቷም ባሏም እህቷም ሆኜ ላስደስታት ራሴን አሳልፌ ሰጣታለሁ። እመነኝ ጋሽ፣ ህይወቴ ሙሉ እሷን ሳስደስት እኖራለሁ። አይዞ ልጄ፣ ይሁን ይሁን ብያለሁ። Marcillas, whoa, permanent gales,
destawasitu mi matenlu hayat semetu bestor katae beuste sifes kawakalalu bial kushmar sila was mar silas ma mar silas ma mar silas ma mar silas mar silas wo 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 mar silas wo wo Ah!